ዮኒማኛ የድሮ ባሌ ነው ገለመሌ ብላ ቪዲዮ የሰራችው ማለት ነው። አሁን ኢትዮጵያ ሄደችው ጠምቷት ነበር ለካ የሆነ ልጅ ቤት ሄዳ ታድራለች። ስሙን ጠርተዋለች። ስሙን ስለጠራችሁ ጠራለሁ። አብርሽ ይባላል እና ጠምቷት ለካ እሱ ቤት ሄዳ አድራለች። በጣም የገረመኝ ነገር ምንም ሳይነካኝ ነው ያደረው። ምንም ቤቱ ገብቼ አድሬ አብሬው ምንም ሳይነካኝ ነው ያደረው የሰውዬ ምናምንና ሴቶች እንደሱ የታመነ ወንድ አግቡ ብላ እኔ ፍርስ እያልኩ ነበር። ኦኬ ቤቢ ጋር ላቭ ዩ ቱ አንቺማ እዛው ጠብሰሽ ልትገላገይ ነበር ሀኒቾ፣ የዱባይ ጥማትሽን ልትወጭበት ነበር። እሱ ግን ወይ ጉድ እንዲህ አይነትም አልበላም ብሎ እንዲህ አይነት አልበላም ብሎ ጀለሴ ነካው። መ ወረም ሰይንስ አንዳንዴ ማወቅ መቻል አለብን። ይህኔ ይቅርታ አድርጉልኝ። አሁን በእሷ ቦታ ሳያት ደምሴን አምጡለት። በእሷ ቦታ ቆንጅዬ የተባሉት ቲክታክ ላይ እነ መማርን ትሁን፣ መማር ትምጣ እዛ ቦታ ላይ እንደ መማር አይነት እንደ ያቢ አይነት ቆንጆ፣ ሌሎችም እዚህ ማቃችሁ ቆንጆ ሴቶች አላችሁ እና እናንተ ሆኑና እሱ ቤት ይደሩ። ካፕኬክ አለች አሁን ሜሪዬ፣ እነሱ ይሁኑና እሱ ቤት ይደሩ። ፖሊስ ቢጠራም አይለቅሽም። ፖሊስ ፌዴራል ቢላክ አይለቅሽም። ፌዴራል አይለቅሽም። ሽጉርጉርሽን ነው የሚያወጣው። ሽጉርጉርሽን ከዛ ይታሰብበታል። ስለዚህ እናውቃለን ወንዶች፣ ትንሽ ሰነፍ ያለ መልክ ካለሽ ምናምንሽ ምናምን ይህ ነው ከሆነ ችግር የለብንም። 9 ቀን 100 ዓመት ማደር ትችያለሽ እኔ ቤት ምንም ችግር የለም። ራቁትሽን እንደፈለገ ብደንሽ ውላ አላይሽም። ይቅርታ አድርጊልኝ። ራቁትሽን ቤቴ ብደንሽ እንዲህ ከሆንሽ አላይሽም። ይቅርታ ችግር አለብኝ እኔ። እንደነገርኳችሁ ነው፣ ቆንጆ ሴት ቤስት ፍሬንድ አላረግም። የቀረበ በጣም አታችመንት የማገኝበት ነገር የለኝም። ብዙ ጊዜ ማድረግም አልፈልግም። ለምን ወፍጮ ቤት ገብቶ ዱቄት አይንካኝ? የለም ጀለሴ ከመጣ በኋላ ምኑ መሰለ ሴቶቹ የሚያስጠላ እኮ ምን አለ መሰለ፣ አንደኛ ጠረን አለ። ምን አይነት ጠረን? የሚቀቡት ሽቶ አለ። በተለይ ቆንጆ የሚባሉት ችግር ያለባቸው ማች ዳትካም ናቸው። ጸጉሯን ብትል የአይኗ ሸፋሽፍት ብትል የሚቀቡት ሊፕስቲክ ብትል የሚያደርጉት ጌጥ ብትል የሚቀቡ ሽቶ ብትል ማች የሚደረገው ልብስ ብትል ምኑ ብትል ውዝግብ የሚያደርግ ነው። አስበው። በዛ ላይ ለስለስ እያለች አይኗን እያቅለሰለሰች ስታወራ ስሜቱን ተረዳ። እንግዲህ ጀለሴ አፈር ቀድሜ ነው የምትከተል። ስለዚህ ከዛ ሁላ እሳት ውስጥ ምን አስገባ? ሽል በጊዜ ሽው ሽው ነው የምትጫወተው በጊዜ
ገባ ከሆንክ በኋላ ግን ኢትስ ቱ ሌት። አይ መጠጥ አሳስቶኝ እኮ ነው እንደዚህ ሆኜ የነበረ የሚገርምሽ እኮ እንደዚህ ብላ ብላ ኖ ጀለሴ ራስን መጠጥ ስትግታት የነበረው ማንን ነው ዋት የምታደርገው? ጠጪ ምንም አያደርግሽም እያልክ ስት የመጠጥ አይነት ስደረድርባት ውለ እኔ መጠጥ ያሳሳት እንዳትለ ጀለሴ። And that telling me, I'm telling you, bro. And okay, that this is the first time I seen him online. And the barba follower and did that thing. Zari no egba. Anyways, leman nachu mmilaw neger ne ihe. Wulwachu betam ussayno. Betam ussayno. በተለይ ወንዶች ፈርታችሁ ተንበቅበቃችሁ ቡቅቡቅ ብለህ ማለት ነው፣ ቡቅቡቅ ብለህ ቆንጆ ሴትን እኔ ሲስተርሊ ነው የምቀርብሽ ብለህ እንዳትጀምር የፈለገ ነገር ቢሆን እንዳትጀምር። ሴት ልጅም በሲስተርሊ ብለህ ቀርበህ ከዛ በኋላ በዚህ በዛ እንደዚህ ሀገሮቹ አይደሉም። አሜሪካንስ ይወዳሉ እንደዛ አይነት ነገር። ፍሬንድሺፕን ወደ ሪሌሽንሺፕ መቀየር ይችላሉ አሜሪካንስ፣ ችግር የለባቸው። በወኒ ካምቱ አበሻ ደፋሩ እንዲወዳሉ ፍላጎቱን ምንም ጦርነት የለም እኮ። ቆንጆ ሴትን ጠይቀ እሺ መባሉ ነው መግረም ያለበት ያራዳ ልጅ። ሊስን ቱ ሚ፣ ቆንጆ ሴት ጠይቀ እምቢ ኤክስፔክት ያረከው ነገር ነው። የትም አይደብ የግል ነው። እምቢ ነው የምትለኝ ብለ ሄደ እሺ ካለች ነው ሰርፕራይዝ መሆን ያለበት። እምቢ እንደምትኛ አውቃለሁ፣ ግን እድል ልሞክር እናቱዬ፣ በሰላም ነሽ ወይ? የመጪ ደልተሽኛል፣ ስለ አንቺ ትንሽ የማውቀው ነገር አለ በጥሩ መልኩ ብለ እትት ተጀምራል። ነግራል እኮ ራስ እሺ እንደማትኛ አውቃለሁ ብለ ጀምራል። ሴቶች ደግሞ እንደዛ ስትላቸው ኢሚዲየትሊ አይምሯቸው ይቀየራል። ምን ያደረግ ወደ እሺ ነው የሚወስዱት። ለሚግብ ሜ ቻንስ ይላሉ። ገባ ግን ደምን የምታፈላው የሆነ ኮዳ የመሰለች ጥንፌ ገለቱ ጋር ሄደ ጠይቀ ውርደቱም መከራል። ጓደኞች ቢጠይቁ አሁን ለምሳሌ የሆነች ቆጅይን ሴት ሳያትን ጠይቃት ነበር ግጥም አድርጌን የጠየቅኳት ማለት አለብ። እንዴት ነው ማልጠይቃት? ሊያሳፍርም አይችልማ። ቆንጅዬ ናት፣ ሸራተን ናት፣ ግጥም አድርጌን ገና ደግሜ ጠይቃለሁ ትላል። አያሳፍርም? በቆንጆ ብትታማ በቆንጆ የፈለግከውን ብትባል ምን